سلام እንዴት ናችሁ አቶ ተክታ ከታታዮች ከዚህ በፊት ስለ ስታርተር ሞተር አይተን ነበር ስታርተር ሞተር ኮምፖነንቶቹን ፈንክሽናሉን ኮምፖነንቱ እንዴት ይሰራል ቴስቲንግ እንዴት ይደረጋል የሚለውን ነገር አይተን ነበር ዛሬ ደግሞ ቤንች ቴስት ነው የምናየው ማለት ነው ምናልባት ያላያችሁት ኮምፖነንት ፓርቱን ያላያችሁት ወደኋላ ተመልሳችሁ ማየት ትችላላችሁ ማለት ነው ዛሬ ግን ቤንች ቴስት ያ ማለት ስታርተር ሞተር ሰርቪስ አርገን ከጨረሰን በኋላ ቴስት እንዴት እናደርጋለን መኪና ላይ ከመግጣማችን በፊት ቴስት መደረግ አለበት አንድ ስታርተር ሞተር መሬት ላይ ቴስት ሳናደርግ ዝም ብለን በመልቲሜትር ብቻ ቴስት አርገን ገጥመን ከገጠምነው በኋላ ያ ስታርተር ሞተር በትክክል ላይሽከረከር ይችላል ጉልበት ሊያንሰው ይችላል ወደፊት ላይ ወረውር ይችላል ስለዚህ እነዚህ ነገሮችን ምን እናደርጋለን መጀመሪያ ቤንች ቴስት ማድረግ መቻል አለብን ማለት ነው እነዚህ ነገሮች ደግሞ ቤንች ቴስት ለማድረግ የተለያዩ ነገሮችን ቴስት እናደርጋለን ያ ማለት ፑል ኢን ኮይል ሆልዲንግ ኮይል ሪተርን ስፕሪንግ እና ኖ ሎድ ፐርፎርማንሱን ቼክ እናደርጋለን ማለት ነው እነዚህ ነገሮችን ቼክ ስናደርግ ምንድነው ጉልበቱን ወደፊት ይወረውራ ላይ ወረውረም የሚለውን ነገር ይሽከረከራ ላይ ይሽከረከርም የሚለውን ነገር እናያለን ማለት ነው ቀጥታ ወደ ፕራክቲካሉ እንሂድና እንየው እሺ ወደ ፕራክቲካሉ ስንመጣ እዚህ ጋር ገመዶችን አዘጋጅቻለሁ መጣቀማቸው ነገሮችን ተአዘጋጅቻቸዋለሁ ይሄ ስታርተር ሞተር ሰርቪስ አድርጊው ነው ሰርቪስ ካደረኩ በኋላ ፐርፎርማንሱ ቴስት ማድረግ ስላለብኝ ስታርተር ሞተር ሩን አምጥቻለሁ እዚህ ጋር ባትሪው አለ እና በእነዚህ ገመዶች ደግሞ ምን አደርጋለሁ ቼክ አደርጋለሁ ማለት ነው ከዚህ በፊት ያለው ቪዲዮ ላይ ቼክ አድርገናቸው ነበር ተርሚናል ሲ ተርሚናል 50 እና ተርሚናል 30 የሚባሉትን ለይተናቸው ነበር በመልቲሜትር ያላወቃችሁ ወደኋላ ባካርጋችሁ ማየት ትችላላችሁ ማለት ነው ተርሚናል 50 ማለት ከቁልፍ የሚመጣ ነው ያ ማለት ፖዚቲቭን ይዞ ከቁልፍ ነው የሚመጣው ተርሚናል 30 የምንለው ደግሞ ቀጥታ በወፍራም ኬብል ቲክነሱ 4 ሊሆን ይችላል ወይም እንደ መኪናዎቹ ናቸው ባለ 4 ባለ 6 ሊሆን ይችላሉ ልክ ውፍረታቸው ልክ እንደነዚህ አይነት የሆነ ገመድን በመጠቀም የሚመጣ ነው ፖዚቲቭን ይዞ የሚመጣ ማለት ነው ተርሚናል ሲ ግን የምንለው ቀጥታ ከተርሚናል 30 ወዝዶ ወዴት ያሳልፋል ወደ አርማቸሩ የሚያሳልፈው ወይም ደግሞ ወደ ፊልድ ኮይሉ የሚያስተላልፍ ነው ማለት ነው ቀጥታ እዚህ ጋር ያለውን ነገሮችን ቼክ ስናደርጋቸው መጀመሪያ ይሄን ነገር ቼክ ለማድረግ ስንል ተርሚናል ሲዋን መፍታት አለብኝ ማለት ነው ቺኛዋን ተርሚናል ሲ መፍታት አለብኝ እቺን መፍታው ፑል ኢን ኮይል እና ሆልዲንግ ኮይልን ቴስት ለማድረግ ስፈልግ ይሄ መፈታት አለበት ይሄ የማይፈታ ከሆነ ስታርተር ሞተራችን ምን ሊሆን ይችላል ሊሽከረከር ይችላል እኔ አሁን መሽከርከሩን አወደለም ቼክ ማድረገው ወደፊት ይወረውራ ላይ ወረውርም እዛው ጋር ይቀራል አይቀርም ወደኋላ ይመልሳል አይመልስም የሚለው ነገር ቴስት ለማድረግ ስለፈልግ እቺ ምን ማድረግ አለብኝ ተርሚናል ሲዋን ከዚችኛው ጋር ምን ማድረግ አለብኝ ዲስኮኔክት ወይም ማላቀቅ መቻል አለብኝ እቺኛው ማለት ነው ስለዚህ አሁን ምን አረኩኝ አላቀቀያታለሁ ከዛ እዚህ ጋር አዘጋጅቻቸዋለሁ እነዚህን ገመዶች እዚህ ጋር የምታዩት ቺኛው ባትሪ ነው ባትሪ ኔጌቲቭ ላይ አረርጓለሁ ይሄንን ኔጌቲቭ ላይ ኖርማሊ ሁለት ኔጌቲቭዎችን ወስዳለሁ አንደኛው ኔጌቲቭ የምታዩት አንደኛው ኔጌቲቭ ቦዲ ነው የሚሆነው ሁለተኛው ኔጌቲቭ ደግሞ ተርሚናል ሲ ላይ ነው ምናደርጋቸው ማለት ነው ስለዚህ እነዚህ ነገሮችን ምን ማድረግ አለብኝ ተራ በተራ እያነሳው ያላቀቁ ቼክ ማድረግ መቻል አለብኝ ማለት ነው ይሄኛው ተርሚናል 50 ነው ተርሚናል 50ውን ፖዚቲቭ ነው የሚሰጠው ቀደም እንዳልኳችሁ ያቺኛውን አላቀቀያታለሁ ተርሚናል 50ው ፖዚቲቭ አገኘ እዚህ ጋር ደግሞ ሁለት ኔጌቲቭዎች አሉት አንደኛው ኔጌቲቭ ይሄኛው ነው አንደኛው ኔጌቲቭ ደግሞ ይሄኛው ነው ሁለት ነው አንደኛው ኔጌቲቭ ቦዲ ነው የምሰጠው አንደኛው ኔጌቲቭ ደግሞ ተርሚናል ሲዋ ላይ ነው የምሰጠው ማለት ነው ስለዚህ ይሄን ነገር ሰሰጠው ሳደርግ በአምስት ሰከንድ ውስጥ መጨረስ መቻል አለብኝ አለበለዚያ ፑል ኢን ኮይል እና ሆልዲንግ ኮይል ይቃጠላሉ ረጅም ጊዜ መያዝ የለብኝም ስለዚህ ምን ማድረግ አለብኝ በአጭር ጊዜ ውስጥ ስለዚህ እቺኛዋ ኔጌቲቭ ናቸው ሁለቱ ቦዲ ላይ ሰጣው አለው ሁለቱ አንደኛው ቦዲ ላይ አንደኛው ተርሚናል ሲ ላይ ማለት ነው ስለዚህ ሁለቱን አንድ ላይ
እኩል ጊዜ ሰጣቸዋለሁ ከዛ ተርሚናል ሲዋም ማላጋቅ አለብኝ ማለት ነው ልክ እንደዚህ አሁን ፑል አደረገ ወደፊት ወሯል ከዛ ተርሚናል ሲናላቀቃለሁ ሆልድ አርጓል ተከክል ነው ግራውንዱን ሳላቀቅ ደግሞ መመለስ መቻል አለበት ማለት ነው ሪተርን ስፕሪንግ ማድረግ መቻል አለበት ማለት ነው መለሰ ስለዚህ የዚህኛው ፐርፎርማንስ ያ ማለት ወደፊት ይወረውራል ዛው ጋር ያቆያል ይመለሳል ማለት ነው ስለዚህ አሁን ሶስት ነገሮችን ነው ቼክ ያደረኩት እናንተ ምናልባት ፓውዝ ያረጋችሁ ያያችሁ ወይም ወደኋላ ይመለሳችሁ ማየት ትችላላችሁ ማለት ነው አሁን ደግሞ ኖ ሎድ ቴስት ነው ኖ ሎድ ቴስት ማለት መሽከርከሩን ቼክ ምናደርግበት ነው ማለት ነው ይሄኛውን ስናደርግ ምናረጋለሁ እቺኛውን ቀድም የነቀልኳት ተርሚናል ሲ መልሼ አስሮዋለሁ ከዚህኛው ጋር ቀጥሎ ይሄኛውን ፖዚቲቭ ይሄኛው ፖዚቲቭን ከተርሚናል 30 ጋር ነው የምታገናኙት ከዛን ሁለት ፖዚቲቭዎችን ወስዳለሁ አንደኛው ፖዚቲቭ ቀጥታ ወደ ተርሚናል 30 አደርጋለሁ ይሄኛው ተርሚናል 30 ጋር አስገብቻለሁ ማለት ነው ተርሚናል 30 ፖዚቲቭን ያገኛል ሌላኛው ደግሞ ቦዲ ግራውንድ ሰጠዋለሁ ቦዲ ግራውንድ እዚህ ጋር ማለት ነው ለክ እንደዚህ አሪፍ አርጋችሁ ኮኔክሽናችሁ ሉስ ኮኔክሽን እንዳይፈጠር ጥንቃቄ ማድረግ አለባችሁ ይሄኛው ተርሚናል 50 ነው ከቁልፍ የሚመጣ ፓወር ነው ማለት ነው ስለዚህ ይሄኛው ፖዚቲቭ ነው ከቁልፍ የሚመጣ ነው ከፖዚቲቭ ነው መስጠት ያለባችሁ ለተርሚናል 50 ስለሆነ ማለት ነው አሁን ያደረኩት አንድ ኔጌቲቭን ወሰርኩኝ ቦዲ ግራውንድ ሰጥቻለሁ ከዚህ ጋር ኔጌቲቭ ወስጄ ቦዲ ግራውንድ ሰጥቻለሁ አንድ ፖዚቲቭ ወስጄ ተርሚናል 30 ላይ አስሬያለሁ ኤ ፖዚቲቭ ነው ኤ ወፈር ያለ ገመድ መሆን መቻል አለበት ኔጌቲቭንም ወፈር ያለ አርጉ ቀጥሎ ተርሚናል 50 ነች 50ዋን ደግሞ ፖዚቲቭ ጋር ነው የምወስደው ኤ ማለት ከቁልፍ የሚመጣው ማለት ነው ከቁልፍ የሚመጣው ፖዚቲቭ ስለሆነ ፖዚቲቭ ጋር ወስዳለሁ አሁን ልክ ይሄኛው ፖዚቲቭ ሳስነካው ምን መሆን አለበት ፒኔኑ ወደፊት ወጥቶ መሽከርከር መቻል አለበት ይሄንን ቼክ እናድርግ እስቲ ናይስ እሺ ይሄንን ለእናንተ ለማሳየት እስቲ ወደፊት አዙሬ ካሜራውን ወደፊት አዙሬ ላሳያችሁ ታያችኋል በያስባለው ቺነች ፒኔኑ ቺኛው ነች ወደፊት ወጣ ትሽከረከራለች ማለት ነው አሁን እዚህ ጋር ያየናቸው ፐርፎርማንሶች እነዚህን ቼክ አርጋናቸዋል ኤን ቼክ አድርገነው በኋላ ስታርተር ሞተራችን አሪፍ ስለሆነ ቀጥታ ወደ መኪናው መጫን ነው የሚሆነው ማለት ነው መኪናው ላይ ኢንስቶል ማድረግ መቻል አለብን እነዚህ ነገሮችን ፕሮሲጀራቸውን ተጠብቀን ሰርተን መጨረስ መቻል አለብን ማለት ነው ለዛሬ ነበረን የነበረ ጥያቄ ካላችሁ ኮሜንት ላይ ወይም ደግሞ የሚሰራ ነገር ካላችሁ ኮሜንት ላይ ጻፉልን እናመሰግናለን ሰላም ቆዩ